እንሻገር የሚል ወጀም የማይፈራ አጂጂ እንደርሳለን የሚል ታምር የሚሰራ በኔ ጣሉት ያለም የነገውን ጉዳይ ኢየሱስ ነው ለኔስ ገዝፎ ልቆሚታይ የበላይ የበላይ የለከሱ በላይ የበላይ የበላይ የለከሱ በላይ እንሻገር የሚል ወጀብ የማይፈራ እንደርሳለን የሚል ታምር የሚሰራ በኔ ጣሉት ያለው የነገውን ጉዳይ ኢየሱስ ነው ለኔስ and the shadow of me which you might try and
ነው ቢቆም ሰላም ወጀቡስ ቢቆም ሰላም የሚያሳልክ ሌላ Come on.